ሰላም ጤና ይስጥልኝ ተመልካቾቻችን የፕራይም ሚዲያ ነው ከፕራይም ሚዲያ የለቱን ዜናዎች ይዘን ቀርበናል በለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ ያየር ትንበያ የስፖርትና የቢዝነስ መረጃዎቻችንን አካተን ከእናንተ ጋር ቆይታ እናደርጋለን ዘላለምሉ ዜናውን እየመራሁ ቆያለሁ መልካም ቆይታ በከተሞች ለሰላም እጦት መንስኤ የሆኑ መልካም አስተዳደር ችግሮችን ለመፍታት ትኩረት ሊሰጥ እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ኮሮና ቫይረስ እና መሰል አገራዊ ችግሮችን የሚያጠፋ ትውልድ ማግኘት የሚቻለው በአስቸጋሪ ሁኔታዎች ጭምር መማርና መመራመር የሚችል ትውልድ በመፍጠር ነው አሉ ጠቅላይ ሚኒስትር አብይ አህመድ። ሱዳን ከእስራኤል ጋር ያላቸውን ግንኙነት ወደ ቀድሞው ለመመለስ በሚደረገው ሂደት ላይ ለመምከር የእስራኤልና የአሜሪካ ልዑካን ሱዳን ገቡ። የአሜሪካ እጩ ፕሬዝዳንቶች የመጨረሻውን የፊት ለፊት የቴሌቪዥን ክርክር አደረጉ። በከተሞች የሰላም እጦት መንስኤ የሆኑ የመልካም አስተዳደር ችግሮችን ለመፍታት ትኩረት ሊሰጥ እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ ይህን ያሉት በአርባ ምንጭ ከተማ እየተካሄደ ያለውን የከተሞች የሰላም ፎረም ላይ ነው። የፍትህና ተጠያቂነት መጓደልና ስራ አጥነት በከተሞች የሚስተዋሉ ዋና ዋና የመልካም አስተዳደር ችግሮች ናቸውም ብለዋል። ችግሮቹን ለመፍታት ከህዝብ ጋር በግልጽ ውይይት ማድረግ እንዳለበትም ጠቁመዋል። የከተሞች ሰላም ለሀገራችን ዘላቂ ልማት ያለው አስተዋጽኦ ከፍተኛ በመሆኑ በፖሊሲ ሊደገፍ ይገባልም ያሉት ፕሬዝዳንቷ የከተማ ልማትና ኮንስትራክሽን ሚኒስቴር ያዘጋጀውና ከተሞችና ሰላም በሚል መሪ ቃል በአርባ ምንጭ እየተካሄደ የሚገኝ የከተሞች ፎረም ላይ ሚኒስትሮች የክልል የከተማ ልማትና ኮንስትራክሽን ቢሮ ኃላፊዎች እንዲሁም ሌሎች ባለድርሻ አካላት እንደተሳተፉም ተገልጿል። ኮሮና ቫይረስና መሰል አገራዊ ችግሮችን የሚያጠፋ ትውልድ ማግኘት የሚቻለው በአስቸጋሪ ሁኔታዎች ጭምር መማርና መመራመር የሚችል ትውልድ በመፍጠር ነው አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ የ2013 ዓመተ ምህረትን የትምህርት ዘመን መጀመርን አስመልክተው ለተማሪዎች ዛሬ መልእክት አስተላልፈዋል። ኮቪድ-19 በኢትዮጵያ መከሰቱን ተከትሎ መንግስት በቀዳሚነት የወሰነው ትምህርት ቤቶችን መዝጋት እንደነበረ ያስታውሱት ጠቅላይ ሚኒስትሩ በዚህም ወረርሽኙ ሊያስከትል የሚችለውን ስጋትና አደጋ በእጅጉ መቀነስ መቻሉንም ገልጸዋል። አሁን ላይ ስለበሽታው ያለን ግንዛቤና የመከላከል አቅም በመጨመሩ ከጊዜ በላይ ትምህርት ቤቶችን ዘግቶ ማቆየት ከጥቅሙ ጉዳቱ ያመዝናል ያሉት ጠቅላይ ሚኒስትር አብይ ዓለም ራስዋን ከኮሮና ቫይረስ እየተከላከለች እንቅስቃሴዋን መቀጠል የግድ ስለሆነባት እኛም በአንድ በኩል እየተጠነቀቅን በሌላ በኩል ደግሞ ማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎችን ማከናወን እንዳለብንም እናምናለን ብለዋል። ከተማሪዎቹ ባለፈ ወላጆች፣ መምህራን፣ የትምህርት ቤት አስተዳደር ሰዎች፣ የጤና ባለሙያዎችና የጸጥታ አካላት ኮሮናን በትምህርት የሚያሸንፍ ትውልድ እንዲፈጠር ኃላፊነታቸውንም እንዲወጡ ጥሪ አቅርበዋል። ከፍተኛ የመንግስት የሥራ ኃላፊዎች በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ከህብረተሰቡ ጋር ውይይት አድርገዋል። በውይይት መድረኩ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የሰላም ሚኒስቴር ዴኤታ ፍሬ አለም ሽባባው፣ የጦር ኃይሎች ኢታማዦር ሹም ጄኔራል አደም መሐመድ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንደሻው ጣሰው፣ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳውና ሌሎችም የስራ ኃላፊዎች ተገኝተዋል ተብሏል። በውይይቱ ሰሞኑን በአካባቢው በተፈጠረው የጸጥታ ችግር ምክንያት የተፈናቀሉ ዜጎችና ሌሎችም የማህበረሰብ ተወካዮችም ተገኝተዋል። በአካባቢው ሰሞኑን በተፈጠረ ግጭት ከ40 በላይ ዜጎች ህይወታቸው ስለማለፉ መረጃዎችም ጠቁመዋል። የልዩ ዘመቻዎች ኃይል ስልጠና በቀጣይ በሀገር ላይ ሊመጡ የሚችሉ ችግሮችን አስቀድሞ ለመመከት የሚያስችል መሆኑን የኢፌድሪ መከላከያ ሰራዊት የልዩ ዘመቻዎች ኃይል አስታወቀ። የፌዴሪ መከላከያ ሰራዊት የልዩ ዘመቻዎች ኃይል ማዘዣ በአምስት ሻለቃ ያሰለጠናቸውን የኮማንዶ አባላት የፊታችን ቅዳሜ ያስመርቃል። የልዩ ዘመቻዎች ኃይል ስልጠናውም ተፈጥሯዊም ሆነ ሰው ሰራሽ አደጋን በመቋቋም ግዳጅን መወጣት የሚያስችል መሆኑንም ነው የተገለጸው። የዓለም ስጋት የሆነ የመጣውን የሽብር ጥቃት አስቀድሞ ለመከላከል ብለውም በከተሞችና ምቹ ባልሆኑ አካባቢዎች ተልእኮን ለመወጣት እንደሚያስችልም ታውቋል። በልዩ ዘመቻዎች ኃይል ማዘዣ የተሰጠው ስልጠና አንድ ሻለቃ ኮማንዶ የሪፐብሊካን ጋርድ፣ ሁለት ሻለቃ ልዩ ኃይል፣ አንድ ሻለቃ የጸረ ሽብር ልዩ ኃይል እንዲሁም አንድ ሻለቃ የፌዴራል ፖሊስ ኮማንዶን የያዘ ነውም ተብሏል። ዘገባው የኢዚያ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ያዘጋጀውን የፓርቲዎች ማዕከል ለፓርቲዎች የጋራ ምክር ቤት አስረክቧል። ቦርዱ ያዘጋጀውን የፓርቲዎች ማዕከል ቢሮ ከፓርቲዎች የጋራ ምክር ቤትና የሴት ፓርቲ አባላት ጋር የቁልፍ ርክክብም አካሂዷል። ማዕከሉ የተለያዩ የፖለቲካ ፓርቲዎች አባላት ስራቸውን የሚመሩበትና የሚገናኙበት ሁኔታ የሚያመቻችም ነው ተብሏል። የፖለቲካ ፓርቲዎች የጋራ ምክር ቤት የሴት ፓርቲ አባላት ምክር ቤትን በአንድ ቦታ በማድረግ የሴቶችን የፖለቲካ ተሳትፎ አቅም እንደሚያሳድግም ተገልጿል። ማዕከሉ የመሰብሰቢያ አዳራሾችን ጨምሮ ለተለያዩ አገልግሎቶች የሚውሉ ክፍሎችና የተለያዩ ቁሳቁሶች የተሟሉለት ሲሆን ህጋዊ ቅና ያላቸው ፓርቲዎች የሚጠቀሙበትም ነው ተብሏል። ምርጫ ቦርዱ ለቀጣይ ሀገር አቀፍ ምርጫ ያዘጋጃቸውን ቁሳቁሶችና በድምጽ አስተጣት ሂደቱ ላይ የሚኖረውን ለውጥ አስመልክቶ ያለው ሁኔታ ለፖለቲካ ፓርቲዎች ገለጻ ማድረጉንም ተመላክቷል። ለትግራይ ወረዳ ከተማና ቀበሌ የድጎማ በጀት የሚተላለፍበትን አሰራር ዝግጅት ማጠናቀቁን የገንዘብ ሚኒስቴር አስታወቀ። የፌዴሬሽን ምክር ቤት ባስተላለፈው ውሳኔ መሰረት ሚኒስቴሩ ለክልል ወረዳዎች ከተሞችና ቀበሌዎች የድጎማ በጀቱን የሚያስተላልፍበትን የአሰራር ዝግጅት ማጠናቀቁን ነው ሚኒስቴሩ ያስታወቀው። የተዘጋጀው የበጀት ድጎማ አሰራር በሚቀጥለው ሳምንት ለሚኒስትሮች ምክር ቤት ቀርቦ ከጸደቀ በኋላ ተግባራዊ እንደሚደረግም የተጠቆመ ሲሆን በጀቱ በወረዳ ከተማና ቀበሌ አስተዳደር አካላት የባንክ ሂሳብ በኩል እንደሚተላለፍም አስታውቋል። የትግራይ ህዝብ እንደ ሌሎቹ የአገሪቱ ክፍሎች ህዝቦች የትምህርት፣ የጤና፣ የንጹህ ውሃ መጠጥና የምግብ ዋስትናና ሌሎችን መሰረታዊ የሆኑ ማህበራዊና ኢኮኖሚ አገልግሎቶች ድጋፍ እንዲያገኙ ይደረጋልም ተብሏል። ከ13 ቢሊዮን ብር በላይ የሚያወጡ ጥራታቸውን ያልጠበቁ የህክምና መሳሪያዎችና የምግብ ምርቶች ወደ ሀገር እንዳይገቡ ማገዱን የኢትዮጵያ የምግብና መድኃኒት ባለስልጣን አስታወቀ። ወደ ሀገር እንዳይገቡ ከታገዱት የህክምና መሳሪያዎች ውስጥ የመጠቀሚያ ጊዜ ያለፈባቸው የእጅ ጓንቶች፣ ከግል ፍጆታ በላይ የመጡ የአፍና አፍንጫ መሸፈኛ ጭንብሎችና ያልተፈቀዱ የሙቀት መለኪያ መሳሪያዎችም ይገኙበታል። የጤና ግብዓት የቁጥጥር ስራዎችን በተመለከተ ከ24 ቶን በላይ የተለያዩ የምግብ ሸቀጦች የተቀመጠውን መስፈርት ባለመሟላታቸው ወደ ሀገር ውስጥ እንዳይገቡ መደረጉንም የባለስልጣኑ የኮሚኒኬሽን ዳይሬክተር አቶ አበራ ደነቀ ገልጸዋል። በዚህም 21 የሚሆኑ የምግብ ተቋማት አምራቾችና አከፋፋዮች ላይ ከተወሰደባቸው የእገዳና የጽሑፍ ማስጠንቀቂያ ባሻገር 91 የምግብ ምርቶች ህብረተሰቡ እንዳይጠቀምባቸው መታገዳቸውንም ባለስልጣኑ ገልጿል። በመድኃኒት ተቋማት ላይ በተደረገ ቁጥጥርም ባለፉት 3 ወራት 10 የእጅ ንጽህና መጠበቂያ ሳኒታይዘር አምራቾች ምርቶቻቸው መስፈርቱን ባለማሟላታቸው ያሰራጩትን ምርት ከገበያ እንዲሰበስቡ መደረጉም ተገልጿል። ተመልካቾቻችን እየተከታተላችሁ የምትገኙት ከፕራይም ሚዲያ ወደ እናንተ የሚደርሰውን ዜና ፕራይም ነው። አሁን ደግሞ ወደ ቢዝነስ ነክ ጉዳዮች እንመልከት። ኢትዮጵያ ባለፉት 3 ወራት ለውጭ ገበያ ከቀረበቻቸው ምርቶች 839 ሚሊዮን የአሜሪካን ዶላር ገቢ ማግኘቷን የንግድና ኢንዱስትሪ ሚኒስቴር አስታወቀ። ይህም ከቅዱ 95% ነው ተብሏል። ከአጠቃላይ ለውጭ ገበያ ተልኮ ከተገኘው ገቢ ከግብርና የውጭ ምርቶች ብቻ 541 ሚሊዮን ዶላር የተገኘ ሲሆን ቀሪው ከማዕድንና ማምረቻ ኢንዱስትሪው ዘርፍ የተገኘ ነውም ተብሏል። ባለፉት 3 ወራት የንግድ ስርዓቱን ማዘመን፣ የገበያ ዋጋን መረጋጋትና የሀገር ውስጥ ምርት ማሳደግ ላይ በርካታ ስራዎች እንደተሰሩ ሚኒስቴሩ ገልጿል። የንግድ ስርዓቱን ጠንካራና ዘመናዊ ለማድረግ በትኩረት እየተሰራም ነው ብለዋል። በዚሁ ወደ ቀሪ የቢዝነስ ዘገባዎቻችንና የአየር ትንበያ መረጃዎቻችን ተከታትለን እንመለስ።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ሱዳን ከእስራኤል ጋር ያላቸውን ግንኙነት ወደ ቀድሞ ለመመለስ በሚደረገው ሂደት ላይ ለመምከር የእስራኤልና የአሜሪካ ልዑክ ዛሬ ካርቱም ገቡ። ልዑካኑ ከሉዓላዊ ምክር ቤቱ ፕሬዝዳንት ጄኔራል አብደል ፈታህ አልቡርሃን ጋር የሁለት ሀገራት ግንኙነት ጤናማ ማድረግ በሚቻልበት ሁኔታ ላይ በስፋት መመከራቸውም ተገልጿል። ሱዳን ከእስራኤል ጋር ያላትን ግንኙነት በአዲስ መልክ ለማስቀጠል ፕሬዝዳንት አብደላ ሐምዶክና ጄኔራል አልቡርሃን ከስምምነት ላይ መድረሳቸው ነው የተገለጸው። የአሜሪካን የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ባለፈው ረቡዕ በሰጡት አስተያየት ሱዳን የእስራኤል ሉዓላዊነትና ሀገርነትን ጉዳይ በቅርቡ እውቅናም ተጣለችም ብለዋል። በተመሳሳይ የእስራኤሉ ጸጥታ ሚኒስትር አሊ ኮሄን ለመገናኛ ብዙሃን በሰጡት አስተያየት ሁለቱ ሀገራት ጤናማ ግንኙነት የሚመሰርቱበት ጊዜ ቅርብ ነው ሲሉ አስተያየት ሰጥተዋል። ዘገባው የአልጀዚራ ነው። በፈረንጆቹ 2019 ባየር መበከል 470,000 ጨቅላ ህፃናት ተወልደው በአንድ ወር ህይወታቸው ማለፉን መቀመጫውን አሜሪካ ያደረገ በጤና ላይ የሚሰራ ዓለም አቀፍ ተቋም አስታወቀ። በጨቅላነታቸው ከሞቱት ህፃናት ከ116,000 በላይ የሚሆኑት በህንድ 236,000 ደግሞ ከሳህራ በታች ባሉት የአፍሪካ ሀገራት መሆኑንም የጥናት ሪፖርቱ አመላክቷል። እንደ ጥናቱ ከሆነ 2/3 የጨቅላ ህፃናት ሞት በቤት ውስጥ ምግብ በማብሰል በሚፈጠር የአየር ብክለት የሚከሰት ነውም ተብሏል። በተጨማሪም እናቶች በእርግዝና ወቅት ለአየር ብክለት ያላቸው ተጋላጭነት ዝቅተኛ ክብደት ያላቸው ህፃናት እንዲወለዱ በማድረግ የጉዳቱ መጠንም ጨምሯል ነው ያለው። በጥቅሉ በ2019 በዓለም አቀፍ ደረጃ 6.7 ሚሊዮን ዜጎች በአየር ብክለት ምክንያት ህይወታቸው ማለፉንና የአየር ብክለት ለሞት ምክንያት ከሆኑ ከፍተኛ ደም ግፊት፣ ሲጋራ ማጤስ፣ የምግብ እጥረት ቀጥሎ በአራተኛ ደረጃ ላይም ተቀምጧል። 3.8 ቢሊዮን የሚሆኑ ዜጎች በቤት ውስጥ በሚፈጠር የአየር ብክለት ተጋላጭ መሆናቸውንም ጥናቱ አመላክቷል። አልጀዚራ ነው የዜናው ምንጭ። ቻይና ዩናይትድ ኪንግደም ለሆንግ ኮንግ ነዋሪዎች ዜግነት ከመስጠት እንድትቆጠብ አስጠነቀቀች። ብሪታንያ በሆንግ ኮንግ ለሚኖሩ ወደ 3 ሚሊዮን ለሚጠጉ ነዋሪዎች ፓስፖርት ለመስጠት እቅድ መያዟን ተከትሎ ነው ቻይና ይህንን ማስጠንቀቂያ የሰጠችው። ቻይና ብሪታንያ በአስቸኳይ ስህተቷን እንድታርምም ጠይቃለች። ብሪታንያ በበኩሏ ዜግነት የምሰጠው ለሁሉም ሳይሆን ከ1997 በፊት ለተወለዱ የሆንግ ኮንግ ነዋሪዎች ብቻ ነውም ብላለች። ቀድሞ የብሪታንያ ቅኝ ግዛት የነበረችው ሆንግ ኮንግ በፈረንጆቹ 1997 ነበር ወደ ቻይና የተመለሰችው። ወደ ቻይና ከተመለሰች ወዲህም አንድ ሀገር ሁለት ህግ የሚል ፖሊሲ ራስ ገዛ አስተዳደር ውስጥ ሆና ቆይታለች። ቢቢሲ ነው የዘገበው። በመጨረሻም የአሜሪካ እጩ ፕሬዝዳንቶች የመጨረሻውን የፊት ለፊት የቴሌቪዥን ክርክር አድርገዋል። የመጨረሻው የቴሌቪዥን የፊት ለፊት ክርክር በኤንቢሲ ቴሌቪዥን አዘጋጅነት የተካሄደ ሲሆን ለ90 ደቂቃም ቆይታ ነበረው። የዲሞክራቲክ እጩ ጆ ባይደን በዶናልድ ትራምፕ ላይ በርካታ ትችቶችን የሰነዘሩ ሲሆን የኮሮና ቫይረስ መከላከል ላይ የተሰሩ ስራዎች በክርክሩ ላይ ሰፊ ጊዜን የወሰደም ሆኗል። ፕሬዚዳንት ትራምፕ የኮሮና ቫይረስን አቃለው በማየት አሜሪካውያን በቫይረሱ እንዲጎዱ አድርገዋል በሚል ጆ ባይደን ትችት ሲሰነዝሩ፣ ዶናልድ ትራምፕ በተቃራኒው ጆ ባይደን የሚያራምዱት የታክስ ፖሊሲ አሜሪካንን የሚጎዳ ነው ሲሉ ትችትም አቅርበዋል። በተጨማሪም ጆ ባይደን ዶናልድ ትራምፕን ከፋፋይና ዘረኛ ናቸው የሚል ትችት ያቀረቡባቸው ሲሆን ትራምፕ በበኩላቸው በፍጹም ዘረኝነት የሌለብኝ ሰው ነኝ ሲሉ የቀረበባቸውን ትችት አስተባብለዋል። የአሜሪካ ፕሬዝዳንታዊ ምርጫ ለመካሄድ 11 ቀናት ብቻ ነው የቀሩት። ቢቢሲ ነው የዘገበው። ተመልካቾቻችን ይህ ከፕራይም ሚዲያ ወደ እናንተ የሚደርሰው ዜና ፕራይም ነው። አሁን ደግሞ የስፖርት ዘገባዎችን ተከታትለን እንመለስ።
ውድ ተመልካቾቻችን ለእለቱ የያዝናቸው ዜና ፕራይም ይህን ይመስላሉ። ከቀሪ የፕራይም ሚዲያ ጋር መልካም ቆይታ። ስካውን አብሪያችሁ ቆየሁት ዘላለም ብሉ ከመላይ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሪ በመሆን ነው። ጤና ይስጥልኝ።